እንዲያላቾ እግዚአብሔር መስከን በያይነቱ አለ አው አለ ስንት አይነት ነው አምስት አይነት ምን ምን አይነት ኮመን ድንች ከክ መስር ሽሮ ኦሮ ወዩ ሽሮን ታው ከቤት ስለምጂ ይላል ዋጋው ስንት ነው 40 ብር ብቻ ሶስ ይበዛላችሁ ዘረፋ ነው ብትዝጎ ባለፈው 35 ዳር ይበለው ጨመረ አሁን ጨመረ እስቲ ሆና ዳት ሞቅ ሞቅ አርጋ አንጣው ይላል ባለፈው ይሰደበች ልጅ እንዴ አንቺ የሰው ማኛ አንቺ የሰው በርጫ እኔ ባንቺ ፍቅር ለሄድ ነው ደንበጫ አንተ የሰው ዳ አንተ የሰው ቆዳ ዋሽንት መስለሃል የሌለው ቀዳዳ